ንጹሃንን መግደል፣ ማፈናቀልና ማሳደድ ድርጅቶቹ ሲጠነሰሱ ጀምረው የያዟቸው ዓላማዎች ናቸው። ትህነግና ኦነግ ሸኔ የአማራን ህዝብ ባገኙበት አጋጣሚ ሁሉ ያልጨፈጨፉበትና ያላሳደዱበት ጊዜ የለም። ወይዘሮ ፀሐይነሽ ካሳው ይባላሉ። በማንነታቸው ምክንያት ወልደው ከሳሙበት ሀብት ንብረት ካፈሩበት ምዕራብ ወለጋ ጉሊሶ ወረዳ በኦነግ ሸኔ ምክንያት መፈናቀላቸውን ይናገራሉ። ያው ጥቅምት 22 ቀን የሞት ግዳጅ ተፈጸመብን። ያው ኦነግ ሸኔ ሶስት ቡድን ሆኖ የተሰማራብን፣ አንደኛው ንብረት የሚነዳ፣ አንደኛው ናፍጣ ይዞ ቤትን የሚለኩስ፣ ሶስተኛው ቡድን ሰው የመግደል ሰብስቦ ሰውን የመግደል። ባልኖሩበት ዘመን የውሸት ታሪክ ተፈጥሮ የግፍ በትር እንዲያርፍባቸው የተፈረደባቸው ወይዘሮ ፀሐይነሽ ሶስት ልጆቻቸውን ይዘው ከኖሩበት ሀብት ንብረት ካፈሩበት ቀየ ተሰደዱ። የሞት ግዴታ አለባቸው ዛሬ አለ። አንዲት መለኩሴ እባክህ ስለፈጠረህ በሚካኤል ይዣሃለሁኝ በመድኃኔዓለም ይዣሃለሁ እያለ እኔ አልለመነ የሚለመነ ፈጣሪ ነው ብሎ በጥይት መታት። ከዛ በኋላ ተሰብስቧል። ያው አውድማ ከብት እንደሚገባ ዙሪያውን ሆኖ ማለት ነው። ከዛ በኋላ ይህ ባለሰንሰለቱን እንዲህ የሚነገቡ ባለዝናሩ ማለት ነው እንደዛ አድርገው ያን ተኩሎን እንዲህ ባለመሳሪያውን ይዞ የገደለውን ገሎ ከዛ የተረፈውን አሁን ከዚህ ውስጥ ሩሃቸው የተረፋቸው በሶስት ደቂቃ ውስጥ አገራችን ልቀቁ፣ አማራ እዚህ እንዲቀመጥ አይፈልግም ብለዋል። እያዩ እየወጡ ሲከድ ስንሸሽ ወደ ማሽላ መሸሸ ነው ስንሸሽ በላውን ወገን ያለውን በእኔ እንደሳቸው አረዷቸው። ቀን እስኪያልፍ በተጠለሉበትም የኦነግ ሸኔ ሌላኛው መንትያ ትህነግ እዚህም ሌላ ችግር ሆኖ ጠበቀን ይላሉ ወይዘሮ ፀሐይነሽ ካሳው። ደግሞ የዛ ቁስል ሳይድን ደግሞ መልሶ ደግሞ አሁን ደግሞ መጣ ተባለ። ከካምፕ ነው የተቀመጥነው እንግዲህ እዛ ተቀመጠን እያለን እንግዲህ ይሄ የዛ ቁሰ ሳይድን መጡ ተባለ። እኔ ሶስት ልጅ ይዤ ተፈናቀልኩ። እኔ አራተኛ ሁኜ ማለት ነው። እህቴም እንደዛው ናት። አስርም ያዛል ሰባትም ልጅ ያዛል እንዲኛው ማለት ነው የተፈናቀልነው። እንዲህ እንዳሁኑ መንትዮቹ አሸባሪዎች ከቤት ንብረታቸው ሳያፈናቅሏቸው የነበራቸውን ህይወት ሲያስታውሱ አረገ ምን ብዬ ነግርሃለሁኝ? ቤቴ ናፍቀኛል፣ ወተቴ ናፍቀኛል፣ ልብሴ ናፍቀኛል፣ ብሬ ናፍቀኛል። ያለዚህ የሚኖር ሰው የለም። ጊዜ ጮማ ነው የምንበላው። በግ ራሱ 11 በግ ነው የተቃጠለብን አንድ ጉረና ውስጥ ማለት ነው። ለኮሷቸው ያ ሁሉ ንብረት አይናፍቀኝም ብለህ ነው እንዲህ? ብዙ ይናፍቀኛል። ሀፈራሽና ሀፋሚል የነበርን ሰዎች፣ በእርጎ የምንበላ ሰዎች፣ በንጥር የምንበላ ሰዎች ይወርቀናል። ከሞቱት በላይ መቼም ሩሃችን አልወጣ፣ ካሉት በታች ሆነና ያለ ነው ወንድም። አሁን የነበረው እንዳልነበር ሆኖ ሀብት ንብረታቸው በሽብርተኞቹ ወድሞ ለልጆቻቸው የሚመግቡት ቸግሯቸው ሕይወትን በዚህ መልኩ እየገፉ ይገኛሉ።